ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት IAS 14 or investment property የሚለውን ቶፒክ ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ፣ ላይክ፣ ሼር ማድረግ እንዲሁም የደወል ምልክቷን መጫን እንዳትረሱ። ኦኬ እንጀምር። ኢንቨስትመንት ፕሮፐርቲ ማለት ምን ማለት ነው? ከፊክስድ አሴትስ የሚለየው በምንድን ነው የሚለውን ማወቅ አለብን። ሶ IAS 14 ላይ በስተክክል ዲፋይን ሆኖ እንደተቀመጠው ኢንቨስትመንት ፕሮፐርቲ ስንል it is a property which it may be land ሊሆን ይችላል፣ ቢልዲንግ ሊሆን ይችላል፣ or partial ቢልዲንግ ሊሆን ይችላል፣ or የተወሰነው ቢልዲንግ የተወሰነው ክፍል ወይም ላንድ እና ቢልዲንግ ሊሆን ይችላል which is held by the owner or the lessee under financial lease to earn rent or for a sake of capital appreciation ማለት ወይም ሁለቱንም ሊሆን ይችላል። ስለዚህ ኢንቨስትመንት ፕሮፐርቲ የምንለው መሬት ሊሆን ይችላል፣ ቢልዲንግ ሊሆን ይችላል፣ ሌሎች አሴቶችም ሊሆን ይችላሉ። ነገር ግን ምንድነው ይሄ ኦነሩ ወይም በረጅም ጊዜ በፋይናንሻል ሊዝ ኦን ያደረገው ምንድነው የሚፈልገው? ያንን ሬንት በማድረግ ገቢ ለማግኘት ያቀደ ከሆነ ወይም ደግሞ አቆይቶት ካፒታል አፕሪሺዬሽን ቫልዩ ሲጨምር ለመሸጥ ካሰበ ያንን ፕሮፐርቲ ምን እንለዋለን ማለት ነው? ኢንቨስትመንት ፕሮፐርቲ እንለዋለን ማለት ነው። the following are examples of which is investment property. So land held for long term capital appreciation rather than for short term sale in ordinary course of the business ማለት ስለዚህ አንደኛው የኢንቨስትመንት ፕሮፐርቲ ምሳሌ ሊሆን የሚችለው ላንድ ነው። ለረጅም ጊዜ የያዝነው ላንድ ለምን ለካፒታል አፕሪሺዬሽን ብለን ለአጭር ጊዜ ሸጠን ሳይሆን ረጅም ጊዜ አቆይተን በደንብ የመሬቱ ዋጋ ከፍ ሲል ለመሸጥ የምናስብ ከሆነ ይሄ ኢንቨስትመንት ፕሮፐርቲ እንለዋለን ማለት ነው። land held for a current under undetermined future use የምንለው ማለት ነው። then if entities has not determined that it will be used the land as a owner occupied property for short term sale the land is regarded as a held for a capital appreciation። ስለዚህ በጠቅላላው እዚህ ጋር የምንረዳው ነገር ምንድነው? ኢንቨስትመንት ፕሮፐርቲ ስንል በማን የተያዘ ነው? undefined ለሆነ እስከዚህ ጊዜ ላንል እንችላለን። ነገር ግን ለረጅም ጊዜ የያዝነው ፕሮፐርቲ እያከራየን ወይም ደግሞ ዋጋው ሲወደድ እንሸጠዋለን ብለን የምንይዘው ነው ኢንቨስትመንት ፕሮፐርቲ ነው። ስለዚህ ይሄ ስታንዳርድ ወይም ደግሞ IAS 14 ኢንቨስትመንት ፕሮፐርቲ ማዕቀፍ አለው፣ ስኮፕ አለው። ይሄ ስታንዳርድ የራሱ የሆነ የሚያካትታቸው ነገሮች አሉ። ስለዚህ የመጀመሪያው a building owned by an entity which is held for entities under a በፋይናንሻል ሊዝ የተያዘ ሊሆን ይችላል፣ ገዝተነው ሊሆን ይችላል፣ ወይም በረጅም ጊዜ በፋይናንሻል ሊዝ የያዝነው ፕሮፐርቲ ሊሆን ይችላል። and lease out under one or more operating lease ማለት በተለያየ መንገድ እያከራየነው ወይም ደግሞ ካፒታል አፕሪሺዬሽን ልናገኝበት የምንፈልገው ኦን ያደረግነው ፕሮፐርቲ መሆን አለበት። then building has vacant but not held to be leased out under one or more operating lease ነው። ይሄ ቢልዲንጉ ኤምፒቲ ቢልዲንግ ቫካንት የሆነ ኤምፒቲ ቢልዲንግ ሆነ ነገር ግን የያዝነው ለምንድን ነው? ለማከራየት የያዝነው ከሆነ ይሄ ኢንቨስትመንት ፕሮፐርቲ ውስጥ ይካተታል ማለት ነው። ሌላኛው ኢንቨስትመንት ፕሮፐርቲ ውስጥ የምናካትተው ፕሮፐርቲ that is being constructed or developed for future use as investment property ነው። በፕሮግረስ ላይ ያለ እየተሰራ ያለ ህንጻ ሊሆን ይችላል። ይሄም አንደር ኮንስትራክሽን ቢሆንም ሐሳባችን ግን ለኢንቨስትመንት ፕሮፐርቲ ከሆነ we can consider as investment property ማለት and a building held by a parent and leased to subsidiaries አንዳንድ ጊዜ በዋና ድርጅቱ የተያዘ ቢልዲንግ ለቅርንጫፍ or ለሰብሲዲያሪዎቹ የሚከራይ ከሆነም ሊዝድ የሆነም ከሆነ እንደምን ሊቆጠር ይችላል ማለት ነው? እንደ ኢንቨስትመንት ፕሮፐርቲ ሊቆጠር ይችላል። and some property compares a portion that is held for earning rental or capital appreciation and another portion which is held for use። አንዳንድ ጊዜ ደግሞ ቢልዲንጎች አይታችሁ ከሆነ አንደኛውን ይጠቀሙበታል። የተወሰነ 10 ፍሎር ካለው 5ቱን ፍሎር ለራሳቸው
መጠቀሚያ used ለማድረግ ለመሸጥ ለማከራየት አይደለም በረጅም ጊዜ ካፒታል አፕሪሲዬሽን ሲኖር ለመሸጥ ሳይሆን ለመጠቀም ይዙታል ቀሪውን አምስቱን ግን ለማከራየት ወይም በረጅም ጊዜ ዋጋው ሲወደድ ለመሸጥ ከያዙት ያንንም እንደ ኢንቨስትመንት ፕሮፐርቲ ልንቆጥረው እንችላለን ማለት ነው if this portion could be sold separately an entity account for the portion of separately ማለት ስለዚህ ያ የተወሰነው ተለይቶ የሚሸጥ መሆን መቻል አለበት ማለት ነው if the portion could not be sold separately ያ ይሄ ለኢንቨስትመንት ፕሮፐርቲ ያዝነው አለ ዘይ ለዩዝድ ያዝነው አለ ተለይቶ ማይሆን ከሆነ እንደ ኢንቨስትመንት ፕሮፐርቲ ለመቁጠር if an insignificant portion held for use in the production or supplying of goods and service for administrative purpose ነው ለኢንደ ኢንቨስትመንት ፕሮፐርቲ እንድንቆጥረው ከተፈለገ held for use ከዛ ከህንጻው ከፖርሽኑ ላይ held for use የምንጠቀመው insignificant portion መሆን አለበት unless separately ደግሞ ተለይቶ sold ሊሆን የሚችል መሆን መቻል አለበት ማለት initial recognition and measurement of investment property ነው የምናየው so recognition investment property should be recognized as an asset when two conditions are met ሁለት ነገሮች ሲሟሉ ነው አንድን ኢንቨስትመንት ፕሮፐርቲ መጀመሪያ ኢንቨስትመንት ፕሮፐርቲ ብለን ሪከርድ ብናደርግ ወይም ሪኮግናይዝ ብናደርግ the first case it is probable that the future economic benefits that are associated with will flow to entity ማለት ወደፊት ምን የሚያመጣት አለበት future economic benefit ሊኖረው ይገባል whether rent ለም በሬንት ምክንያት የሚመጣ inflow of cash ሊኖር ይገባል ወይም በካፒታል አፕሪሲዬሽን inflow of resource ሊኖር ይገባል እንደዛ ማምጣት የማይችል ከሆነ ኢንቨስትመንት ፕሮፐርቲ ልንለው አንችልም ማለት ነው ኦኬ ሁለተኛው criteria the cost of investment property can be measured reliably ማለት የኢንቨስትመንት ፕሮፐርቲ ኮስት ሪላያብል በሆነ መንገድ ሜዠር ሊሆን የሚችል መሆን ይችላል እኚህን ሁለቱን ካሟላ ሪኮግናይዝ ማድረግ እንችላለን ማለት ነው በምን ያክል ነው ሜዠር ኢኒሺያል ሜዠርመንቱን ደግሞ ስናይ the investment property should be measured initially as it is cost including transaction cost ማለት ስለዚህ የገዛንበት ኮስት አለ then other costs ደግሞ transaction cost ለብሮከር ሊሆን ይችላል ለሌጋል ሊሆን ይችላል ለተለያየ ያወጣናቸው ኮስቶች ተደምረውበት ያ የኢንቨስትመንት ፕሮፐርቲ የመጀመሪያ ኢኒሺያል ኮስት ይሆናል ማለት ሊዝድ የሆነ ፕሮፐርቲ ግን ከሆነ it must be measured in accordance with IFRS 16 lease accounting ማለት ይሄንን ሌላ ጊዜ ይዤላችሁ መጣለሁ IFRS 16 ስለ ሊዝ ምን ይላል እንደሚለው ስለዚህ በሊዝ የያዝነው ኢንቨስትመንት ፕሮፐርቲ ከሆነ ምን መሆን አለበት በዚህኛው ስታንዳርድ መሰረት ነው ሜዠር መሆን ያለበት then the cost of day-to-day service of investment property as recognized profit or loss as incurred ነው ስለዚህ ከኢንቨስትመንት ፕሮፐርቲው ጋር የተገናኙ የday-to-day ኮስቶች ምን መሆን አለባቸው profit or loss ላይ በስትክክል ሪፕሬዘንት መደረግ አለባቸው the last one replacement cost would be recognized at the cost of investment property ማለት የሪፕሌስመንት ኮስቱ እንደ cost of investment property ነው ሪኮግናይዝ መሆን ያለበት ማለት ነው ሌላኛው measurement of subsequent to initial recognitions of investment property so initially በኮስቱ ሲደመር other transaction cost ብለን መዝግበናል ከዛ በኋላ ያለውንስ በምን መልኩ ነው ምን መዘግበው የሚለው ስናይ after initial recognition an entity has a choice of method to account for investment property whether fair value model or cost model ማለት ስለዚህ ይሄ ስታንዳርድ IAS 14 ኢኒሺያሊ በኮስቱ ሪከርድ ካረግን በኋላ ከዛ በኋላ ግን በፌር ቫልዩ ወይም በኮስት ሞዴል ሪከርድ የማድረግ ኦፕሽን ይሰጠናል ማለት must apply one model to all it is investment property ከሁለት አንዱ ስንመርጥ ግን ለሁሉም ኢንቨስትመንት ፕሮፐርቲያችን ያን የመረጥነው ኮስት ኢቫሉዌሽን ሞዴል ለመጠቀም ያለብን ማለት it should not change it for one model to other unless change will result more appropriate presentation ማለት ከአንድ ወደ አንዱ መቀየር አንችልም ነገር ግን ከአንድ ወደ አንዱ መቀየር የምንችለው ከፌር ቫልዩ ወደ ኮስት ስንሄድ ከኮስት ለብዙ ጊዜ ከኮስት ወደ ፌር ቫልዩ ነው የምንሄደው ምክንያቱም ከረንት የሆነ ማርኬት ኢንፎርሜሽን ፌር ቫልዩ ስለሚሰጠን
እንዲህ የምናደርገው መቼ ነው ግን if there is more appropriate presentations of that investment መቀየራችን የበለጠ ኢንቨስትመንት ፕሮፐርቲውን በአግባቡ እንድናሳይ የሚረዳን ብቻ ከሆነ ነው። so it is highly unlikely አይደል ብዙ ከኮስት ወደ ፌር ቫልዩ እንመጣለን እንጂ ከፌር ቫልዩ ሞዴል ወደ ኮስት መሄድ ብዙ የተለመደ አይደለም። more appropriate presentationም አይሰጠንም ማለት ነው። so measurements after recognition fair value model ስንጠቀም asset are measured at fair value በIFRS 13 መሰረት ኢንቨስትመንት ፕሮፐርቲው ፌር ቫልዩ ሜዠር ይደረግና ፋይናንሻል ስቴትመንት ላይ ፕሬዘንት የምናደርገው በዛ መሰረት ይሆናል ማለት ነው። changing in fair value are recognized in profit or loss in a period of changes ስለዚህ if the fair value በሚጨምርበት ጊዜ በሚቀንስበት ጊዜ የሚያጋጥሙ gain and lossoችን ኢንካም ስቴትመንት ላይ ሪፕሬዘንት ማድረግ አለብን። no depreciation which is recorded በኮስት ሞዴል ስንጠቀም ብቻ ነው ዲፕሪሲዬሽን ሪከርድ የምናደርገው። ስለዚህ ፌር ቫልዩ ከተጠቀምን there is no depreciation ማለት ነው። fair value continues to be used even if difficult to measure reliable አንዴ ከጀመረው መቀጠል አለብን ብለናል። አንዳንድ ጊዜ ግን ትክክለኛ የፌር ቫልዩ ኢንቨስትመንት ፕሮፐርቲ ትክክለኛ ማርኬት ቫልዩ ማግኘት በተለያዩ ምክንያቶች ሊያስቸግር ይችላል ማለት ነው። so ለምሳሌ ይሄንን ኤግዛምፕል ኢንቨስትመንት ፕሮፐርቲ which is acquired on August 11 2008 at the cost of $200 ስለዚህ ያንን ኢንቨስትመንት ፕሮፐርቲያችንን $200 ገዝተናል። በየአመቱ ግን በፌር ቫልዩ ሜዠር እናደርገዋለን ማርኬት ቫልዩ ሜዠር so 2008 መጨረሻ ላይ 200 የገዛ ነው 190 ነው ማርኬት ገበያው 2009 ላይ 198 ነው 2010 ላይ 205 ነው። ስለዚህ ማርኬት ፌር ማርኬት ቫልዩ ትክክለኛ የማርኬትን ፕራይስ ስለሚያሳየን አንድ ጊዜ ከፍ ይላል አንድ ጊዜ ዝቅ ይላል ማለት ነው። ይሄን እንዴት ሪከርድ እናደርጋለን? at the initial step ኢንቨስትመንት ፕሮፐርቲ ዴቢት ይሆናል ካሽ ክሬዲት ይሆናል ምክንያቱም ኦን ስናደርገው ባለው ጊዜ ማለት ልክ በአመቱ መጨረሻ ፌር ቫልዩ ሜዠር ስናደርግ በ10 ብር ቀንሶብናል 190 ሆኖብናል። ስለዚህ ሎስ ኢን ቫልዩ 10 ብለን ዴቢት ላይ ኢንቨስትመንት ፕሮፐርቲያችንን በ10 ክሬዲት እናደርጋለን። ሁለተኛው አመት ላይ ደግሞ በፊት ከነበረው በ8 ጨምሯል 190 ነበር ዜን 198 ሆኖልናል 2009 ላይ። ስለዚህ ከ2008 መጨረሻ የ8 ብር ጭማሪ አግኝተናል። ስለዚህ እሱን ደግሞ ኢንቨስትመንት ፕሮፐርቲ ዴቢት እናደርጋለን ጌን ኢን ቫልዩ ብለን ክሬዲት እናደርጋለን። ዜን ሶስተኛው ላይ ደግሞ 2010 ላይ ደግሞ ከ2009 በ$7 ጭማሪ የፌር ቫልዩ ሜዠርመንት አግኝተናል። እሱንም በተመሳሳይ ኢንቨስትመንት ፕሮፐርቲ ዴቢት ጌን ኢን ቫልዩ ክሬዲት አድርገን እንመዘግበዋለን ማለት ነው። ኮስት ሞዴል የምንጠቀም ግን ከሆነ it is applied cost model described on IAS 16 ይሄንንም ሌላ ጊዜ ይዤላችሁ እመጣለሁ። ዛሬ የምናየው IAS 14 ነው። ሌሎቹን ስታንዳርዶች በተለያየ ጊዜ ይዤላችሁ እመጣለሁ። ስለዚህ ኮስት ሞዴል በIAS 16 ኢንቨስትመንት PPE ላይ በደንብ በስፋት ተገልጿል። እዛ ላይ በደንብ ይዤላችሁ እመጣለሁ። ስለዚህ ኮስት ሞዴል የምንጠቀም ከሆነ በዚህ ስታንዳርድ መሰረት ነው መጠቀም ያለብን ማለት ነው። so asset reported at a cost less accumulate depreciation and accumulate impairment loss ነው። በኮስት ሞዴል የምንጠቀም ከሆነ ዲፕሪሲዬሽን ካልኩሌት ማድረግ አለብን። then አሴቱ ፋይናንሻል ስቴትመንት ላይ ፕሬዘንት መሆን ያለበት cost minus those accumulate depreciation and accumulate impairment loss ማለት በየጊዜው impairment ኮስት ሞዴል የምንጠቀም ከሆነ impairment መስራት ስላለብን ማለት ነው። ለምሳሌ ይሄንን ኢላስትሬሽን so the corporation owns a building which it has been using as a head office እንደ head office የምንጠቀምበት አንድ ቢልዲንግ አለ። in order to reducing a cost ያ ኮርፖሬሽን የወጪውን ለመቀነስ በ2009 ሰኔ ላይ ምን አደረገ? ጁን 13 it moved its head office function to one of its production centers ስለዚህ ለብቻው ካለው አንድ head office ወጥቶ ሌላ ወደ ፕሮዳክሽን ኦፊስ ስራ ወደሚሰራበት ወደ ፕሮዳክሽን ሄድ ኦፊስ በመሄድ ስራ ወደሚሰራባቸው ፕሮዳክሽን ሴንተሮች በመሄድ ሄድ ኦፊሱን ፍሪ አደረገው ማለት ነው። now let out it is head office the company's policy it use a fair value model for investment property አሁን ያንን ሄድ ኦፊስ ለማከራየት ነው ያሰብነው። ስለዚህ እያከራየን ምን ማግኘት ሬንት ማግኘት ይፈልጋል።
ስለዚህ ይሄ የሚጠቀመው ሞዴል ደግሞ ፌር ቫልዩ ቢሆን the building has original cost 2000 ላይ ስንገዛው 250,000 ብር ነበር ያወጣንበት። ነገር ግን 2009 ላይ ፌር ቫልዩ ሜጀር ስናደርግ ደግሞ ቢልዲንጉ ስንት ያወጣል? 350,000 ያወጣል። ለ50 ዓመት ዩዝፉል ላይፍ አለው ብለን ነበር ያሰብነው። ስለዚህ ከ2000 እስከ 2009 ምን አድርጓል? ዲፕሪሺየት አድርጓል። ኮስት ሞዴል የተጠቀምን ስለነበረ ልክ 2009 ላይ ግን ፌር ቫልዩ ሜጀር ስናደርግለት ቢልዲንጉ ስንት ያወጣል? 350,000 ዶላር ወይ ብር ያወጣል። so how will this appear on the financial statement at December 31st 2009 and the building will be depreciated up to ሌላኛው ደግሞ ቢልዲንጉ ዲፕሪሺየት ያደረገው እስከ ጁን 2009 ነው ተብሎ ተሰጥቶናል ማለት ነው። ስለዚህ ፈርስት ኦሪጂናል ኮስቱ 250,000 ነው። ዘን ሁለት ጊዜ ዲፕሪሲዬሽን ሰራን። አንደኛው ሙሉ አመት የሆኑ 9 አመታት አሉ። ሙሉ ሬዚጁዋል ቫልዩ አልተሰጠንም። ያው ስትሬት ላይን ሜተድ ነው የተጠቀምነው። ስለዚህ 9 አመታት አሉ። 2000 ጨምረን 2000 2001 2002 2003 እያለን እስከ 2009 ድረስ 9 አመታት አሉ። ስለዚህ 250,000 ሲካፈል 50 ሲባዛ በ9 ስናደርግ ስንት ይሆናል ማለት ነው? 45,000 ምን አድርጓል ማለት ነው? ዲፕሪሺየት አድርጓል ማለት ነው። ዜን 6 ወር ደግሞ አለች እስከ ጁን 2009 ስለሆነ ከጃንዋሪ እስከ ጁን ድረስ 6 ወር ደግሞ ለብቻው አለ። የ6 ወሩን ደግሞ ለብቻው እንሰራለን። 6 months depreciation ማለት 250,000 ሲካፈል ይሄ 250,000 ነው ሲካፈል 50 ሲባዛ 6/12 ስናደርግ 2500 ይሆናል። ስለዚህ አጠቃላይ ኬሪንግ ቫልዩ ሰኔ 2009 ፌር ቫልዩ ሜጀር ልናደርግለት ስንል የዚህ አሴት ኬሪንግ ቫልዩ ስንት ነበር? አኮሙሌት ዲፕሪሲዬሽኑን ስንቀንስ 202,500 ሆኗል ማለት ነው። ዜን ፌር ቫልዩ ስንት ነበር? 350,000። ስለዚህ በሁለቱ መካከል ያለው ፌር ቫልዩ ስለበለጠ ምን አለ ማለት ነው? ሪቫሉዌሽን ሰርፕለስ አለ ማለት ነው። ሪቫሉዌሽን ሰርፕለስ አለ because the fair value of that asset which is greater than the carrying value of that asset. okay, the difference between carrying value ኢምፔርመንት የሚኖረው ቢያንስ ነበር ማለት ነው። carrying value የሚበልጥ ቢሆን ኖሮ ኢምፔርመንት ይኖራል። so the difference between carrying amount and fair value it is taken to be a revaluation surplus in according to IAS 16 ማለት ነው። however the building will be subjected to fair value exercise at the each year end and this gain and loss will be go to የዚህ gain and loss ወዴት ነው ሪፖርት መሆን ያለበት? ፕሮፊት ኦር ሎስ ላይ መሄድ አለበት ማለት ነው። ሶ አት ዘ ለምሳሌ በ2009 መጨረሻ ደግሞ ፌር ቫልዩ ሜጀር ስናደርግ ከ350,000 ወደ 380,000 ቢያድግ 30,000 ፕሮፊት ሎስ ስቴትመንት ላይ መግባት አለባት ማለት ነው። መግባት አለበት። ስለዚህ በዚህ መልክ ሪከርድ እናደርጋለን። ዜን ኢንቨስትመንት ፕሮፐርቲ ዲሪኮግናይዝድ የሚሆነው መቼ ነው? ወይም ኢንቨስትመንት ፕሮፐርቲ ከዚህ በኋላ ሪኮግናይዝ ማናረገው ወይም ዲሪኮግናይዝ የሚሆነው መቼ ነው? so one when it is disposed ነው on disposal when sold or transferring under finance lease or retirement or when the permanently removing from use and no benefit is expected from it is disposed ማለት ስለዚህ ሙሉ ለሙሉ ስናስወግደው ትራንስፈር ስናረገው ከዚህ በኋላ ከዛ ኢንቨስትመንት ፕሮፐርቲ ምንም የምንጠብቀው ቤኔፊት ከሌለ ዲሪኮግናይዝ እናደርገዋለን ማለት ነው። ዲሪኮግናይዝ እናደርገዋለን። ስለዚህ ዲስፖዝ እናደርገዋለን ማለት ነው። gain and loss on disposal generally recognized on profit or loss and then investment property ዲሪኮግናይዝ በመናረግበት ጊዜ በመናስወግደው ጊዜ there may be gain there may be loss እንደ ፊክስድ አሴት ነው። ፊክስድ አሴት ዲስፖዛል ብለን እንዳየነው ማለት gain and loss ይኖራል። ያኛው gain and loss ፋይናንሻል ስቴትመንት ላይ ኢንካም ስቴትመንት ላይ መገለጽ አለበት። ሶ ጀነራሊ IAS 14 ዲስክሎዝ እንድናረጋቸው የሚፈልጋቸው ነገሮች አሉ። the first one whether we are using fair value model ነው ኮስት ሞዴል ነው አፕላይ ያደረግነው። ለኢንቨስትመንት ፕሮፐርቲያችን ሜዠርመንት ምን ሜትር ነው የተጠቀምነው? እሱም በደንብ መለየት አለብን። if fair value measure that we are use whether and when any operating lease are classified
as investment property fair value ከተጠቀምን ደግሞ ሌሎች operating leases እንዴት ነው እንደ investment property classify የሆኑት when and whether የሚለው ማብራራትና መግለጻል criteria used to distinguish between owner occupied investment property and property held for sale whether judgment is needed ይላል ስለዚህ ለሽያጭ የተያዙና ለኢንቨስትመንት ፕሮፐርቲ የያዙትን እንዴት እንደለየ ነው ክራይቴሪያው ዲስክሎዝ ማድረግ አለብን ሜተድ ኤንድ አሰምፕሽን አንደርላይኒንግ ፌር ቫልዩ ሜዠርመንት ፌር ቫልዩ ሜዠር በመናረግበት ጊዜ ምን አይነት ሜተድ ነው የተጠቀምነው ብዙ አይነት ሜተዶች አሉ ባለፈው IFRS 13 ላይ እንዳየነው ማለት ነው በምን መልኩ ነው የሰራነው የሚለውን ማብራራትና ዲስክሎዝ ማድረግ አለብን extent to which a fair value were determined by an experienced professional and independent appraisers so ይሄንንም በደንብ አብረን ማብራራት አለብን ማለት ነው ምን አይነት extent to which a fair value were determined by an experienced professional and independent appraiser which is existence of restriction and contractual obligation related to a property ከፕሮፐርቲው ጋር ያሉ restrictions contractual obligations other legal issues ካሉ እነሱንም report or disclose ማድረግ አለብን amount and specific types of income expense recognized on profit or loss ከኢንቨስትመንት ፕሮፐርቲ ጋር ተያይዞ specific types of income reported income statement ላይ ሪፖርት የተደረጉ ኢንካሞችንና ኤክስፔንሶችንም እንዴት እንደተሰሩና እንዴት እንደመጡ ዲስክሎዝ ማድረግ አለብን ማለት ነው ኦኬ ውድ ቤተሰቦቼ ኢንቨስትመንት ፕሮፐርቲ በጣም በአጭሩ ይሄንን ይመስላል ሌላም ጊዜ ሌሎችን ስታንዳርዶች ይዤላችሁ መጣለው እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ